ሕይወት ሳምሶንን ትወዷለች ለምንና እንዴት ልትወዶ እንደቻለች ግን ቢጠይቋት ያን ያህል አሳማኝ ምክንያት የላትም ነገር ግን ንግግሩ ሐሳቡ አለባበሱ ሳይቀር ይስባታል ያሳካቸውም አያሳካቸውም የዕቅዶቹ ደጋፊ ነች ሁለቱ ፍቅረኛሞች ለመሆን ሕይወት ትልቁን ድርሻ ትወስዳለች ፍቅረኛሞች ከሆኑ በኋላ የፊልም ስክሪፕት እጽፋለሁ ሲላት ስክሪፕቶና ደብተር አቀባዩ ሆነች እንደገና ስክሪፕቱን አይመጻፍ መጽሐፍ ሲላትም የሀሳቡ ደጋፊ ነበረች ሳምሶን በተለያየ ጊዜ የተለያየ ሙያተኛ ለመሆን ስለሚሞክር አንድ ነገር ላይ ትኩረቱን ማድረግ አይችልም ሕይወትም ታዲያ እሱ ባለ ሁሉ ከሀሳቡ ሰትን ላይ አብራው ትቅ ያየር ነበረ የሳምሶን ምንም ነገር አይሰለቻትም የሳምሶን ብዙ ፍላጎቶች ሲጨመቁ ዋና ዓላማ ታዋቂ ሰው መሆን ነው ሕይወት ከምንም በላይ አጋዥነቷ ይቀድምበታል። የትም ሆኖ የጥራት ትሄዳለች ምንም ነገር ይጠይቃት ኬትም ገብታ አንጥታ ትሰጧለች ሕይወት ከሳምሶን በፊት የምታቀው ዳዊትን ነበር ዳዊት ጋር ሃይ ላይ አብሮ ነበር የተማሩት ያኔ አብረው ሲማሩ ሕይወት ጠዋት ላይ መታተጠሯለች ዳዊት ከህይወት ጋር አብሮ ትምህርት ቤት ለመሄድ ሲል በወቅቱ ከጓደኞች ሁሉ ርቋል ለምን ከወንድ ጓደኞቹ ርቆ ከእሷ ጋር መሆን እንደፈለገ የምታቀው ነፍሱ ብቻ ነበረች ከእሷ ጋር ሲሆን ደስ ከመሰኘቱ ውጪ ሌላ የሚያብራራው ነገር አልነበረም በሃይስኩል የመጨረሻዋ መስላይ ላይ ግን ህይወት ፈላጊዋ በዛም የጎረምሳ ተማሪዎች ሁሉ አይነ ማረፊያ ሆነች ዳዊት አብረው ትምህርት ቤት ስትመላለስ ያን ያህል ግልጾ ያልገባው የውስጥ ስሜቱ አሁን አንዳንድ ወንዶች በድፍረት ሲቀርቧት ሳይ የመረረ መከፋቱ በግልጽ ይታይ ነበር እንዴት አድርጎ ሊያስጥላት እንደሚችል አስቦ የመጣለት ከእሷ ጋር ትምህርት ቤት ሲሄዱ መንገድ መቀየር ነበር ነገር ግን በተለይም አንድ ልጅ በድፍረት ወደ ቤት ሲመለሱም እስከነ ዳዊት ቤት ድረስ አብሯቸው ይመጣል ዳዊት ወደ ቤት ከገባ በኋላ ከህዮች ጋር መንገዳችሁን ይቀጥላሉ ዳዊት በቅናት እርርድብን ይላል ከዛ በፊት እንደነበረው ዳዊት ብቻውን አብሯት ትምህርት ቤት መሄድና መምጣት ቀረም ከህይወት አጠገብ የሚታዩ ወንዶች ሁሉ ለዳዊት ትልቅ እራስምታት ነበሩ በግልጽ ፍቅረኛዋ ለመሆኗ ለምን ከነሱ ጋር ብሎ እንዳይጠይቃት አደረገው እንደሚያፈቅራት እንዳይነግራትም ጨነቀው ሂዩት የሚከቧት ወንዶች እየበዙ በመጡ ቁጥር ዳዊትን ቀስ በቀስ እየዘነጋችሁ መጣች አንዳንዴ ሳትጠራው ከሌሎች ልጆች ጋር ወደ ትምህርት ቤት ትሄድና ልክ ጊቢ ስት ይላታል ዳዊት ሂዩትን ይበልጥ እንዳፈቀራት ያወቀው ስትርቀው ነበር ናፍቆትና ቁጭት አንገበገቡት ነገሮች ምንም ሳይስተካከል ሲያገሉ እንደፈለጋት ሳያገኛት የሀይስኩል ትምህርታቸው ተጠናቀቀ ክረምት ላይም ሊያገኛት አልቻለም በኋላም ሁለቱም በየፊናቸው ተለያዩ ልክ ከአምስት አመት በኋላ ድንገት መንገድ ላይ ተገናኙ ዳዊት ፈዞ ቆሞ ቀረም ሕይወት በቅጽበት አንዳሽ ነገር ወደ ኋላ ስዳት መሰላት እየተፋፈሩ ሰላም ተባባሉ ሕይወት በቁመትም በሰውነትም ብዙ አልተለወጠችም ዳዊት ደግሞ በተቃራኒው በቁመትም በሰውነትም ገዝፏል ፊቱን ጺም እንደመውረር አድርጎታል ዳዊት እንደ አዲስ ልቡ መታ ጥቂት ነገሮችን አውርተው ስልክ ተለዋውጦ ተለያዩ ዳዊት ግን እቤት ከገባም በኋላ ሕይወት ሐሳቡን ሁሉ እንደ አዲስ ያዘችበት አንድን ሰው ሁለት ማፍቀር ይቻላል ወይስ ይል ራሱን ጠየቀ ከዛን ቀን በኋላ ዳዊት ለሕይወት ቢደውልላትም ንግግሯ ሁሉ እንደሚፈልገውና ያኔ እንደሚያቃት አልሆነለትም በዛ ላይ ስትፈልግ ታነሳለታለች ሳትፈልግ ደግሞ ደጋግሞ እንኳን ደውሉላት ዝም ትለዋለች ህይወት ያኔ አብረው ትምህርት ቤት የሄዱት የነበረው አብሮ ያጠኑት የነበረው ሁሉ ዛሬ ላይ ያን ሊታየት አልቻለም ስታገኘውም የተሰማት አዲስ ስሜት አልነበረም ለሱ ባላት እንደዚህ አይነት ስሜት ውስጥ እንኳን ሆና ግን ዳዊት አግኝቶ ሊያወራ አትፈለገም ከዛ ከብዙ ቀጠሮዎች መሰረዝ በኋላም በትዕግስት ተጠብቆ አገኛት እስካሁን የሆነ ነገር ውስጥ ልትሆን እንደምትችል ገምቷል ነገር ግን ደግሞ ያለችበትን ሁኔታ አውቆ እርግጠኛ መሆን ፈለገም ተገናኝተው ብዙ የሃይስኩል ትዝታዎችን እያወሩ ቆዩና አሁን እስሺ ምን እያሰብሽ ነው ሲል ዳዊት እንደ ቀልድ አድርጎ ጠየቃት በነገራችን ላይ ጓደኛለኝ አለኝ ዳዊት ድንገት አንዳችሁ ጋር ተሰማው ሕይወት አንዳንድ ነገሮችን ማብራራቷን ብትቀጥልም ዳዊት አልሰማትም ለምን ግን ሲል ከራሱ ጋር ሙግት ያዘ ማለቴ ጓደኛሽ ምንድነው ነው የሚሰራው ስሙስ ማን ይባላል ሲል ምንም ያላሰበበትን ጥያቄዎች ጠየቃት ሳሚ ይባላል ኪነጥበብ ነገር ተምሯል የራሱን ነገር ለመስራት ሀሳብአሉ አለችው አይ አሪፍ ነው አለ የጠበቀው ነገር ቢሆንም ቅሬታውና መከፋቱ ፊቱ ላይ እየታየ የሚጠጣው ሻይ ሬት ሬት አለው ዳዊት ያው ካገኘዋት አይቀር አለና አሁን ጊዜው ቢቆይም ስለ በጣም ትዝ የሚልሽ ነገር ምንድን ነው ሲል ጠየቃት ህይወትን ፈገጋለች በጣም ይዋ ነበርክ በዛም የበለጠ እንደ ወንድሜ እንዳይህ አድርጎኛል የሆነ ጊዜ ላይ ግን ምን እንዳስቀየም ባላቅም እየራከኝ መጣ ያ ጊዜ እንደገና አሰከዘው በእሷ ፍቅር ብድ ባለው መጠን ሌሎች ልጆችም ከስሩ አልጠፋም ብለው በቅናት ሲያበግኑት እንደነበር ሁሉም ነገር ትዛለው የገረመው አሁንም እንደ አዲስ አብሯት ቁጭ ብሎ ልቡ መምታቱ ነበር ከዛም እዛው ቁጭት ቀናት ብስጭት ተፈራረቁበት እስከዛሬም ህይወት የሚባል ስም በተጠራ ቁጥር ዙሪያውን ሲቃይ ነበር የኖረው ስሜቱ ተቀይሮ ዝም አላት ሕይወትም በቃ እንዲዳዳል አለችውም ባንዴ እሺ ብሎ ተነሳ ሕይወትና ዳዊት ከዛን ዕለት ጀምሮ በስልክ ማውራት ጀመሩ ዳዊት ሳይደውልላት አይውልም በእርግጥም እየቆየ ሲመጣ ሕይወትም የዳዊት በየቀኑ መደወል ጥያቄ ፈጥሮባት ነበር አንድ ቀን ዳዊት ትንሽ መጠጥ ቀማመሰና ከመሸ በኋላ ደወለላት ላለማንሳት ሞከረች ዳዊት ግን መደወሉን ሊያቆም አልቻለም መጨረሻ ላይ አላሰኛ ሲላት አነሳችለት ህይወት አላት አቤት አለችሁም አንቺ በስተት ነው የሌላ ሲሆን አንቺ መቼም ቢሆን የኔንሽ አላት እሺ በቃ ነገ እናወራለን አሁን ተኛ አለችሁም እሺ ደናደሪልኝ አላት ዳዊት መጠጣቱን ስታቅ ህይወት ባለፈው ስላገኘችው ተጸጸተች ዳዊት ልክ እንደ ሷ ከምንም ያልሆነ ስሜት የሚሰማው ነበር የመሰላት ዛሬ ላይ ግን ሁሉም ነገር የረፈደ መስሎ ተሰማት እሷ የሳምሶን ፍቅረኛ ነች ሳምሶን የጥበብ ሰው ለመሆን ያልፈነቀለው ድንጋይ የለም አንድ ቀን ለህይወት ዛሬ ከታላቅ የጥበብ ሰው ጋር ቀጠሮ አለብኝ አብረን ብንሄድ አላት ደስ አላት እሻለችውና አብረው ሄዱም ታላቅ የጥበብ ሰው የተባለው ሰው ሲመለከቱት ከንግግሩና ከአንዳንድ ነገሩ እውነትም የጥበብ ሰው ነበረ ነገር ግን ሳያጬስ አንድ ሰዓት እንኳን መቆየት የሚሳነው አይነት ሰው ሆኖ አገኙት ሳምሶን ከዚህ ሰውዬ ጋር እየዋለ ልምዱን ለመቅሰም እጅ ጓጓ ሳምሶን አንዳንድ የጻፋቸውንም ነገሮች እንዳይለት ፈለገም ህይወት ግን ሰውየው ምንም አይነት ደስ የሚል ነገር አጣችበት ከዛን ቀን በኋላ ሳምሶን ውሎና ምሽቱ ሁሉ ከዚህ ሰው ጋር ሆነ ባጭሩ ራት ውስጥ ጫቱንም መጠጡንም ሲጋራውንም ከሰውየው ወሰደ ሕይወት ገና ከመጀመሪያው ሳምሶንን ልታስቦ ብዙ ለፋች አልቻለችም ሳምሶን አሁንም ህልሙ የነገው ተዋቂ ሰው መሆን ላይ ነው ከሕይወት ጋር ብዙ ተጨቃጨቁ ብዙ ተጣሉ ነገሮች ግን መቀየር አልቻሉም ሕይወትም የእሱ ነገር ሊቆርጥላት አልቻለችም ተቸገረች ሳምሶን ኬትም ብሎ የሚያገኘው ገንዘብ ሊበቀው አልቻለም ጫት መቃሚያ ቤት ቁጭ ብሎ እባክሽ የተወሰነ ገንዘብ ይዘሽልኔ ሲል ይደውልላታል ሂዩትም ከዚህ ሱዝ ላውጣው የምችለው እርቄው ሳይሆን አብሬ ሆኜ ነው ብላ ምንም ሁኔታው ቢያናድዳትም ያለውን ገንዘብ ይዛለት ያለበት ቦታ ድረስ ትሄዳለች እዛም በርከት ያሉ ታዋቂ አርቲስቶችን ስትመለከት ተገረመች ገብታ ቁጭ ስትል እንደ ታዛቢ ዝም ብሎ ቁጭ ማለት አይቻልም አሉና ሁለት የጫት ቅርንጫፎች በግድ እጇ ላይ ያደረጉላት ሂውስ ደነገጠች ዝም ብላ በእጇ ያዘችውም ጨዋታው ቀልዱ ወሬው ቤቱ ይሞቀ ነበር ሳምሶን ሕይወት አጠገቡ እንደተቀመጠች እንኳን ዘንግቷታል ተጨንቃለች ስሜቷን ለመረዳት አለመሞከሩ በጣም አበሳጫት ከሰዓታት በኋላ ሁሉም መቃማቸውን ጨረሱና አፋቸውን ተግመጥምጠው ደራሲው ሁለት ወጣቶች ሳምሶንና ሕይወት ነው ከቤት ወጡ ሂዩት ወደ ቤት የሚሄዱ ነበር የመሰላት ነገር ግን ወደ መጠጥ ቤት አመሩ ሰዓቱ መምሸት ጀምሯል ሳምሶን አንድ ሁለት እንደጠጣ ሂዩት ድንገት ብድጋለችና ይቅርታና ብንሄድ ትንሽ ሰዓቱ እየሄደብን ስለሆነ አለቻቸው ወደ ደራሲው እየተመለከተች ደራሲውም ትንሽ አትጫወቱም ነበር በቃሺ አትጥፉ ደውሉ አላቸው እና ሳምሶን ወጥተው ሄዱ መንገድ ላይ ምንም የሚያወሩት ነገር አልነበረም ሂዩት ነገሮች ሁሉ ወዴት ያመሩ እንዳሉ ግራ ገባት በብስጭት ከአቅሟ በላይ ሲሆን ዝም ማለትን ትመርጣለች ጭራሽ እሱን እመለሳለሁ ብላ ራሷን ያገኘችበትን ቦታ ስታስበው በሸቀች ሀፍረትም ተሰማት በማክሱ ግን ተስፋ አልቆረጠችም አሁንም መጣር እንዳለባት አስበች ማታ ላይ እንደተለመደው ዳዊት ደወለላት በየቀኑ ምሽት ላይ አለዚያም ቀን ላይ ይደውልላታል የሚያወራትም ስለ ተለያዩ ስለነበር ወሬው ያን ያህል አይሰለቻትም ነበር ቀን ላይ በሳምሶን የተበሳጨችውን ያክል በዳዊት ትንሽ እረፍት ማድረግ ፈለገች ዳዊት ሀሳቦቹ በሂደት ትኩረቷን ይስቧት ጀመር ትሰማዋለች በተነሳው ጉዳይ ላይ ያላትን ሐሳብ ትጨምርለታለች ያኔ ጠጥቶ እኔ እኮ ባላት ጉዳይ ላይ ግን እሷም አላነሳችለትም እሱም ደግሞላት አያውቅም ምናልባት አሁን ወድሻለሁ እያለ የሚጨቀጭቃት ቢሆን ኑሮ ስልኩን እንደማታነሳለት እርግጠኛ ነች የሚደውልላትን ያክል ላገኘሽ አለማለቱ ደግሞ ብታወራው ያን ያክል ችግር እንደማይፈጥርባት አስበች አልፎ አልፎ ግን ሃይስኩል ላይ ስለነበራቸው የጠበቀ ጓደኝነት እቤት እየመጣች የምትጠራውን መጽሐፍና ደብተር የሚዋዋሱትን ያነሳላትና በመሃል ጸጥ ይላል ያኔ በተወሰነ መልኩ አስከፍችዋለሁ ብላ ስለምታስብ ዛሬ ላይ የምትለው ነገር የላትም ሳምሶን ከደራሲው ጋር የጠበቀ ጓደኛ ሆነ ይዛኑ ያክል በፍጥነት ሱስ ውስጥ እየገባም ነበር ሕይወት በማኩረፍም በመቆጣትም ልትመልሰው ሞከረች አልሆነም አንድ ቀን ለአንድ ጉዳይ ያስፈልገኛል አስር ሺህ ብር ከየትም ብለሽ ፈልጊልኝ አላት ሂዩት ግራ ተጋባች ይህን ሁሉ ብር ከየት አመጣለሁ አለችው እኔ እኮ ፈልጊ ከሆኑ ያልኩት አላት በአንድ በኩል ትእዛዝ በሌላ በኩል ልመና በሚመስል እሺ ለምን ጉዳይን የፈለግኩ አለችው በቃ ለአንዳንድ ነገር አሁን ብነግርሽ አይገባሽም አላት እንግዲያው ላልገባኝ ነገር ምንም አይነት ገንዘብ ልፈልግልህ አልችልም አለችው በነዴት ታዲያ ለዚህ ለዚህ ቀን ካልሆንሽ እኔ ጋር ምን ታደርግ አላት ንዴቷን መቆጣጠር አቃታት እንደ ሌላው ጊዜ አስችሏት ዝም ማለት አልቻለችም ምን ማለት ነው አለችው ችግሬን መረዳት ካልቻልሽ የኔናንቺ ፍቅር ምኑ ላይ ነው አላት የኔናንተ ነገር በቃ ይሄው ነው አለችው ጨርሻሉ አላት ሂዩት እበን እያዘራች ብድግብ ሄደች ማታ ላይ ስልኩን ጠበቀች ሳምሶን አልደወለም በማክሱም ጠበቀችው አልደወለላትም በመሃል ዳዊት ሲደውልላት እሱንም ለጊዜው ልታናግሮ አልፈለገችም ዝም አለችው ሳምሶን ዝም ካላት እንደ ቀልድ አንድ ሳምንት ሞላው ሕይወት ግን አላስቻላትም እውነቱን ነው ሲቸገር የቻልኩትን አድርጌ አጋርነቴን ማሳየት አለብኛለች ከቤተሰቦቿ አሳማኝ ያለችውን ምክንያት ፈጥራ ገንዘቡን ተቀበለች ደወለችለትና እሺ በቃ ብሩን አግኝቼላ አለችው እንዶም አልፈልግም ሲል ተግደረደረባት ከእሱ ጋር ረዘምላሉ ቀናት መኳረፍም መራቅም አትፈልግም ይህንንም በጊዜ ሂደት ሳምሶን ጠንቅቆ ተረድቷል እርቅ ፈጥረው ገንዘቡን ተቀበላት ከእሱ መራቅ ካልሆነላት አይቀር ተስፋ ሳትቆርጥ አሁንም ከሱሱ ልታስወጣው መሞክሯን ቀጠለች ለተወሰነ ጊዜ በየጫት ቤቱም በየመጠጥ ቤቱም አብራው ዞረች እንዴት አድርጋ ከሱሱ ለታስወጣው እንዳስበች ግን ለራሷም ግልጽ አልነበረም አንድ ቀን 11 ሰዓት ላይ ደወለችለትና የትና አለችው ጓደኛችን ልጋብዛችሁ ብሎን አላትና ያሉበትን መጠጥ ቤት ነገራት ሄደች እነዛው ሁሌም አብረ የምታያቸው ሰዎች በመጠጥ አይናቸው ቀልቶ አገኘቻቸው ሳምሶንም እንደነሱ እየሰከረ ነበር ቃው ከልክ በላይ ይጫዋል ሰዎቹም ለመሰማማት ሲሉ ከሙዚቃው ለመብለጥ እየጮሁ ያወራሉ ሂዩት 10 ደቂቃ መቀመጥ አቃታት ውሃ ጠምቷት ስለነበር የቀረበላትን ለስላሳ ባንዴ ከግማሽ በታች አደረገችው በዚህ ማል ስልክ ተደወለላትና ከሙዚቃው ለመራግ ስትል ወደ ውጭ ወጣች ከጥቂት ደቂቃዎች በኋላ ሳምሶንና አንዱ ጓደኛቸው ብድግ ብለው ወደ ሽንት ቤት ሄዱ ከሳምሶን ጋር ያለው ሰው ቀጠለ እቺ ጓደኛ አንተ ከኛ ጋር በመሆነ ደሰኛ የሆነች አይመስለኝም አለው ሳምሶንም በመጠጥ እኔም እባክህ ውለት ነው እንጂ ከእሷ ጋር ደስ ይለኛል አለው አትወዳትም ማለት ነው ሲል ሳምሶንን ጠየቀው አዎ አልወዳትም በቅታኛለች አለ ሳምሶን ሂዩት ስልኳን ካናገረች በኋላ ባንዴ የጨለጠችው ለስላሳ ሆዷን ስለከበዳት በዛው ወደ ሽንት ቤት ጎራ ብላ ነበር የወንዶችና የሴቶች ሽንት ቤት ፊት ለፊት ስለነበር ሳምሶን ያለውን ሁሉ በደንብ ነበር የሰማችው ለደቂቃዎች ጆሮዋን ማመናቃታት ካልወደድካት ፍቅር በሁለት አይቆይም ለምን አትነግራትም አለው ስትርትሂድ ትሂድ እንጂ ምን ብዬ ሳምሶን ሂዩት እንደ ሌላው ጊዜ እንባ አልመጣትም ብዘው ቅጽበት አንጀቷ ቆረጠላት ቻውም ሳትላቸው በዛው ወታ ወደ ቤት ሄደች ደወለላትና ወደ አላት። ከዚህ በኋላ ሳምሶን የሚባል ሰው አላውቅም ህይወት የምትባል ሰው ከዚህ በኋላ አታውቅም አለችው ሳምሶንም ከዛን ቀን በኋላ ደግሞ አልደወለላትም ሳምሶን ብሩን ካልፈለግሽልኝ ብሎ አንድ ሳምንት ባኮረፋት ሰሞን የዳዊትን ስልክ ጭራሽ ማንሳት አቆማ ነበር ያኔም ዳዊት በሰላም ነው ግን ሲል በተደጋጋሚ መልእክት ጽፎላታል በሰላም ነው ብቻ ብላ ነበር የመለሰችለት በኋላም ሰልችቶት የሆን አይታወቅም ዝም አላት ሕይወት ብቸኝነት ቢሰማትም ከሳምሶን ጋር ያሳለፈችውን ጊዜ ግን ፈጽሞ ማሶስ አትፈልግም ከማይወዳት ሰው ጋር መሆኗ ልቧን ሰብሮታል ስታስበው ዳዊት ከደጎለላት ከአንድ ሳምንት በላይ ሆኖታል። ድንገት ስልኩን ማንሳት ማቆሟ እንዳስከፋው እርግጠኛ ነች እና አሁን ልትደጉልለት ብትፈልግም ከዚህ በፊት አንድም ቀን ደጉላለት ባለማወቋ አመነታች እስኪ ነገ ከነገ ወዲያ ካልደጎለልኝ እደጉልለታለሁ ስትላሰበች ዳዊት ሳይደጉልላት ቀረም ሕይወት እንዳለችው ደወለችለት ኮዲያኛው ሄሎ የሚል የትልቅ ሴትዮ ድምፅ ሰማች ይሄ የዳዊት ስልክ አይደለም ስትል ጠየቀች እናቱ ነኝ ዳዊት ትንሽ አሞት ሀኪም ቤት ነው አሏት ሂዩት አንዳሽ ነገር ክጉ አደረጋት የት ሀኪም ቤት አለቻቸው እንደደነገጠች ነገሯት ብድግ ሄደች ሂዩት ዳዊት የተኛበት ክፍል ስትገባ ከእናቱ ጋር ፊት ለፊት ተያዩ አንቺ ሂዩት እንዳትሆኝ አሏት ተገርመው ነኝ አለችና ሄዳ አቀፈቻቸው ዳዊት ጉልኮስ ተሰክቶለታል አይኖቹ ሲከር ማዘር ዳዊት ምን ኮአለቻቸው ሳምንቱ ሙሉ አንዴ ታይፎይድ አንዴ ሌላ ነገር ሲሉት ቆይተው መጨረሻ ላይ እዚህ መተን ወባ ተገኘች አሏት ዳዊት የህይወትን ድምጽ ሲሰማ አይኖቹን ገለጣቸው ሁለት ቀን ሙሉ ቅስቅስ ያላለው ዳዊት ካንገቱ ቁጭ አለ። እናትየው ተገርመው ተመለከቱት ህይወት ተጋለችና እንዴት ነው አለችው ደናነኝ እንዴት ነሽ አላት አሁን እየተሻለ ነው አለችው ደናነኝ አላት ምን ያህል ጊዜ ሆነ እዚህ ከመጣ ስትል ትናንትና ትላንትና ነው ወደዚህ የመጣውት አላት እናትየውም እስካሁን ተጠያይቃላችሁ ማለት ነው አሉ በመገረም አዎ ዮሐንዳ ያለቻቸው አለቻቸው እንደ እንደናንተ አይነት ጓደኝነት በአሁኑ ጊዜ የተሚለም ይገርማል አሉ ከዛም በሉሺ መጡ አሉና ወጣሉ ዳዊት በሽታውን ሁሉ ረሶ ከሕይወት ጋር በስርዓት ቁጭ ብለው ማውራት ጀመሩ ደሳው ፊቱ ላይ በደንብ ይነበብ ነበር ሕይወት ስለጠየቅሽኝ በጣም ደስ ብሎኛል አመሰግናለሁ አላት ያኔ ስልክ ያለነሳው ጥሩ ሁኔታ ላይ ስላልነበርኩ ነው ይቅርታ አለችው ችግር የለም አላትና ምናልባት ማወቅ የሚገባኝ ከሆነ ምን ነው አላት አይ ምንም አደል አሁን ችግሩ ሙሉ ለሙሉ ተፈቷል አለችና በረጅሙ ተነፈሰች ዳዊት ከዚህ በላይ አልጠየቃትም ድንገት ነርሷ ዘው ብላ ገብታ የምትወጋውን መድኒት በስሪንጅ ስባ ስትጠጋ ባየችው ነገር ደንግጣ አንተ ምን እየወንክ ነው ስትልጭዎችበት ዳዊት ደንግጦ ተመለከታት ቀና ብሎ በመቀመጡ የጉልኮሱ ገመድ ውስጥ ደሙ እየተመለሰ ነበር ሽውትም አላየችውም ነበር ደነገጠች ነርሷም እየተቆጣች እንደገና በጀርባው ቀጥ ብሎ እንዴተኛ አደረገችው ዳዊት በማግሱ ወደ ቤት ገባ ሽውት በደንብ እስኪሻለው ድረስ ተመላልሳ ጠየቀችው ድኖ ወደ ስራ ከተመለሰ በኋላም እየተደዋወሉ እንዳዲስ መገናኘት ጀመሩ አንድ ቀን ስለ ጓደኛው አነሳባት ፊቷ ተቀያየረ ባጭሩ እንደተለያዩ ነገረችው ቁጭ ብላችሁ አውርታችኋል ግን አላት እባክህ እርስ ቀይር ደግመ ባታነሳብኝ ደስ ይለኛል አለችው ዳዊት እሺ ብሎ ከዛ በላይ አላወራትም ተቀጣጥረው በሚገናኙበት አጋጣሚ ሃይስኩል ተማሪዎች እያሉ ያዞት ሯች የነበሩ ሻይ ቤቶች አካባቢ ወስዳታል ሻይ ቤቶቹ ወደ ኬክ ቤት ከፍ ብለዋል ዳዊት ከህይወት ጋር በሃይስኩል ትምህርት ቤታቸው በር ላይ ሲያልፉ አንዳሽ ነገር ውርር አደረገው ያ ትምህርት ቤት ከህይወት ጋር ሙሉ ትዝ ሰውን የትምህርት ቤቱ በር ላይ ሲደርሱ ዳዊት ቀጥ ብሎ ቆመ ሕይወትም ተከትለው ቆመች አይኖቿን እየተመለከታት ሕይወት አላት አቤት አለችው ይህ ትምህርት ቤት ዝም ብሎ አንቺን ያሳውሰኛል አላት ሕይወት ትካዜው ውስጥ አንዳንዴ ማፍቀር ባሪ ያደርግሃል ስራ የምትወደውን ሰው መከተል ብቻ ይሆናል ማመዛዘን ትተዋለ በዚህም ውስጥ የምታገኘው ደሳ ቢኖርም ያሰው ኃላፊነት ካልተሰማው ሕይወትን ገደል ሊከታ ትችላል እኔም እንደዛ ለሆን ነበር ፈጣሪ ረድቶኝ ግን ከዚ አይነት ባርነት ወጥቻለሁ አለችውና ፈገግ አለች ዳዊት ያለችው ሁሉ አንዳንዱ ገብቶታል አንዳንዱም ይህን ካወሩ በኋላ የሕይወትና የዳዊት ኖርማል ጓደኝነት በአጭር ጊዜ ውስጥ ወደ ፍቅር ተቀየረ ዳዊት ብዙ የማያውራ ግን ደግሞ በተግባር በብዙ የሚገኝ ሰው ነው ምን ማድረግ እንዳለበት የሚያውቅ ሰዎችን የመጽሐፍ ያክል አንብቦ መረዳት የሚችል እጅግ የሚደንቅ ሰው ነው ትላለችሁት አንዳንድ ሰዎች እንደ ስጦታ ናቸው የእድሜ ልክ ሆነው ከፈጣሪ የሚሰጡ አይነት ዳዊት ለእኔ ልክ እንደዛ ነው ስትል ህይወት